ጤና አስተልን የተከበራችሁ ውድ የፍንፍኔ መልቲሚዲያ አድማጭ ተመልካቾች የከበረ ሰላምታችን ባላችሁበት ይደርሳችሁ። ፍንፍኔ መልቲሚዲያ በዚህ ዝግጅቱ ስለ አንድ የነጻነት ታጋይ የህይወት ታሪክ የሚዳስስ ዝግጅት እንዲህ አስተናርቷል። እስከ ፍጻሜው አብራችሁን ቆዩ። ከቀድሞ አለማያ እርሻ ኮሌጅ ከዛሬ ሐረማያ ዩኒቨርሲቲ የመጀመሪያ ተመራቂ ተብሎ ከመጠቀሱት አንዱ ናቸው። ያባጢቂ ወላጅ አባት የሆኑት ኦቦሚቲኩ ዋቆ የተወለደው በወለጋ ግምቢ ከእናቱ አድመርጌ ሚጀናና ከአባቱ ሚቲኩ ዋቆ ነው። ለቤተሰቡም አንጋፋው ወይም የበኩር ልጅ ነው። አቦማ የአንደኛ ደረጃ ትምህርቱን የተከታተለው በትውልድ መንደሩ ግምቢ ሲሆን መካከለኛ ሁለተኛ ደረጃ ትምህርቱን በፍንፍኔ በወቅቱ የውጭ ተወላጆችና የገቢ ምንጮቻቸው ከፍ ባለ ደረጃ ላይ ያሉ ወላጆች ልጆቻቸውን በሚያስተምሩበት አሜሪካን ኮሚኒቲ ስኩል ትምህርት ቤት ነበር። አቦማ የሰው ልጅ ነጻ ሆኖ በመወለዱ ነጻ ሆኖ በነጻነት የመኖር ሙሉ መብት አለው ብሎ የሚያምን ሰውም ነበር። ታዲያ የአቦማ የነጻነት ትግልም በግላጭ መታየት የጀመረው በዚያን ወቅት እንደሆነ በቅርበት የሚያውቁትና ቤተሰቦቹ ይናገራሉ። አቦማ ገና የመካከለኛ ደረጃ ትምህርት ቤት ተማሪ ያለ ከመካከላቸው አላግባብ የተባረረን ተማሪ ወደ ትምህርቱ ለማስመለስ በትምህርት ቤቱ የሚማሩትን ተማሪዎች ውስጥ ለውስጥ በመቀስቀስ የትምህርት ማቆም አድማ እስከ መጥራት የደረሰና ወደ በኋላም መሪ ተዋናይ መሆኑ ተደርሶበት ከትምህርት ቤቱ እስከ መባረር ደርሷል። ቀጥሎም ለትምህርት የተጓዘው የትምህርት ጥራቱ ጠንካራ ወደ ሆነው አቃቂ አድቬንቲስት ስኩል ሲሆን በዚህ ትምህርት ቤት እስከ 10ኛ ክፍል ያለውን ትምህርት ተከታተለ። ከዚያም የ11ኛና 12ኛ ክፍል ትምህርትን በወቅቱ በመላ ሀገሪቱ የደረጃ ተሸላሚ ሆኑ ተማሪዎች ተመርጠው ከሚማሩባቸው ትምህርት ቤቶች አንዱ ወደ ሆነው በቀደምት ስሙ ተፈሪ መኮንን አጠቃላይ ሁለተኛ ደረጃ ትምህርት ቤት የዛሬው እንጦጦ አካዳሚክ ቴክኒካል ኤንድ ቮኬሽናል ስኩል ሲሆን ይህ ወቅት አቦማ ሚቲኩ ስለ ብሔር ብሔረሰቦች የነጻነትና እኩልነትን አስመልክቶ የነበረው ተቆርቋሪነትና ጥያቄዎችም በግልጽ ፍንትው ብሎ መንጸባረቅና የትግል ችቦም መቀጣጠል የጀመረበት ሰዓት ነው። በወቅቱ አቦማ የ12ኛ ክፍል ሀገር አቀፍ ፈተና አመርቂ ውጤት በማስመዝገብ ያመረው እስከዛሬም በዩኒቨርሲቲው አነጋጋሪ ውጤት ወደ አስመዘገበበት በቀድሞ አጠራር ስሙ ኃይለ ሥላሴ ዩኒቨርሲቲ ነው። አቦማ በተፈሪ መኮንን አጠቃላይ ሁለተኛ ደረጃ የተማሪ ሊደር ወይም መሪ በነበረበት ሰዓት በፋርማሲ የትምህርት ክፍል እየተማረ የነበረውና የአክስቱ ልጅ ግርማ ደፋ ጀሞ በዩኒቨርሲቲ ውስጥ ጠንካራ የነጻነት ትግል አቀንቃኝ በመሆኑ የእርሱን አርያነት ሳይከተል አልቀረም የሚሉም አሉ። 1953 ዓ.ም ተመረተ ንጉስ አይከሰስም ሰማይ አይታረስም የተባለውን የሰለሞናውያን ስሮ መንግስትንን ባዮች የተቀባ ነው በእግዚአብሔር ሹመት ነው በሚል የፈጠሩትን የውሸት ትርክትና በማህበራዊ አስተሳሰብ ስርዓት ውስጥ ያሰረጹትን ስነ ልቦናዊ ጫና ባለመቀበል የበዘበሰውን የዘውድ ስርዓት ወንድማማቾቹ ጀነራል መንግስቱና ግርማሜ ነዋይ መገርሰስ እንደሚቻል በተግባር አሳይተው በማለፋቸው በያቅጣጫው የነጻነትን ችቦ ለማብራት ተማሪው ንቅናቄውን አጠናክሮበት የነበረ ወቅት ነው። ታዲያ ትንታጉና የነጻነት ታጋዩ አቦማ ሚቲኩ የሶስተኛ አመት ተማሪ በነበረበት ጊዜ ከፍተኛ ግምት የሚሰጠው የዩኒቨርሲቲው ሴክሬታሪ ጀነራል ውድድር ተካሂዶም ነበር። በዚህም ውድድር ላይ ከቀረቡት ተማሪዎች ውስጥ መለስ ዜናዊ፣ ገላሳ ዲልቦ፣ አቦማ ሚቲኩ ዋነኞቹ ነበሩ። የቀድሞው ጠቅላይ ሚኒስትር ለገሰ ዜናዊ መለስ የሚለውን ስም የተዋሱት በተማሪዎች ንቅናቄ ወቅት ከፍተኛ ተወዳጅነት ከነበረውና በመጨረሻም ከነ ጀነራል ታደሰ ብሩ ጋር በአንድነት ከተረሸነ የትግራይ ክልል ተወላጅ ተማሪ መለስ ተክሌ መሆኑ ይታወቃል። በመጨረሻም በዚህ የዩኒቨርሲቲው ሴክሬታሪ ጀነራል ውድድር ማጣሪያውን አልፎ ለፍጻሜ ውድድር የቀረቡት የወቅቱ ለገሰ በኋላም መለስ ዜናዊና የሚቲኩ ዋቆ ልጅ አቦማ ነበር። በቅድሚያ የጥናት ጽሑፉን ያቀረበው አቦማ ሚቲኩ ሲሆን በአድራሹ የተሰበሰበው ማህበረሰብ አፍዝ አደንዝዝ ያላቸውንና ውስጠትን ሰርስረው በሚገቡት የአቦማ መልእክት እንደተመሰጠ አቅሉን ስቶ አቦማ የሚያቀርበውን ጥናታዊ ጽሑፍ ደምድሞ ከመድረኩ እንደወረደ ተራው ለለገሰ ወይም መለስ ዜናዊ ተሰጠ።
ملس الزيغار تلك يهونا بلتات النبر يتتكامو يلالو سلغونيتاو يمياستاو سوسووش ارسووش امر ملس راسو مالتنو بابوما يسوف اكرارب ممساتوننا بيونفرستيو مهابرسبم لابوما تناتاو يسوف يتساتاون قمت ويم وطيت اندب مايك البس بمرداتو ودمن نقاقر ياسفرا كرب بمالت لابوما ميتكو كالين كبرانسار وددرون اقواري جالوالا باسرازتن سلساس الدستامت امرت ابوما ميتكو يهيل سلاسي يونفرستي يتماريوش پرزدان تسيون مكتلو جيتاچو بغاشاو نبر جيتاچو بغاشاو باونو ساعت پروفيسر سيونو نرواچو نيادرگوت بچيكاگو نو جيتاچو بوقتوم يدرگا بال کنبروتنا بمشتر يأيابا امرار کنبروت متوالقا علمايو هايليگار بأيابا يتاكفا نبر ابوما ميتكو بزي وقت بابيتاچو چمر كنبارو تمساگر بورومو حزب تياكي لاي ممكاكر كجمرة سنبت بتبلوال وقتو درگ ينگسون سرات بازگامي مفقل منگست اسوگدو راسون لما الدلادل بميرواروات بسات بدرجت ملك سلا حزبوچ نزانت يميان سابتنا حزبون يمان قساقس اقم يالو يفنفنه يونيفرسيتي بيچا نبر يي مالت ان ايابان چمر بغلص الوطو مالت نو تاريا يا يونيفرسيتيو يتماري مماكرت لدرك فتنا هونبت ايدفرو يتبالوتن نغوس نغست كبيته منغست لماوطات كتلاكو بدن وست وتادرو بفرات قوفن سياقركر دفر بمالت يدرغون وساني بنباب لنغوسو ياسماو بوقتو يا بوليس سراويت شالقا مارق ينبرو دبلاد انسا درك ابوما ميتكون انديلاسالس لمادرغنا كدرغ غار اندي سرا مشيت لاي با ابوما بيت سبوچ بيت بممطات بزو طاره يا ابوما اسامان كركركن دبلان اسكما اسامن نبر يدرسوت درك با يونيفرسيتي تماري لاي ارمجا موسر جمره بزي سات ان ايلمو قلتو چمر ود فينفني تترتو بدبق يورمو نصانت گنبارن مسرتو فينفني لاي يتمسرتو يورمو نصانت گنبار ويم اونك የመጀመሪያውን ግዳጅ ለአቦማ ሰጠ በርግጥ ለአቦማ ከባድ ሚሽን ወይም ተልኮ ነበር የደርጋባላት እየተመላለሱ አባላቸው እንዲሆን ከጠየቁትና በወቅቱ መንግስቱ ኃይለማርያም ከመሰረተው ሰደድ የተባለውን ድርጅት ሽፋን ለማድረግ እንዲቀላቀል ነበር ለአቦማ ትዛዝ የተሰጠው አቦማ አላመነታም በመጨረሻ አቦማ ሰደድን ሽፋን በማድረግ እንደፈለገው መንቀሳቀስ ጀመረ ለኦሮሞ ነጻነት ግንባር ጥንስስ ሰራዊት መመልመል መሳሪያ መሰብሰብ ትልቁ የአቦማ ተልኮ ነበር አቦማ ይህን ተልኮ ያሳካ ባለበት ሰዓት ግን በአንድ የኦሮሞ ጥላቻ የታወረ የሻለቃ ማርግ ያለው ሰው በእና አቦማ ቤት በድብቅ ለኦሮሞ ነጻነት ግንባር እንደሚሰራ ይጠረጥረውና ሶስት ሰዎች እርምጃ እንዲወስዱበት ትዕዛዝ አወረደ አቦማ ሚቲኩ ንፋስ ስልክ አከባቢ ያሽከረከረ በነበረበት ሰዓት እነዚህ ሰዎች በመኪና ተከተሉት አቦማም ፍጥነቱን ጨምሮ ለማምለጥ ሞከረ በ6 ኪሎ አድርጎ ግብጽ ኤምባሲ አካባቢ ካለችው ኮፊ ሃውስ ፊት ለፊት ወደምትገኘው የቤተሰቦቹ ቤት ሲደርስ 3 ክላሽንኮቭ የታጠቁ ሰራዊት ቀድመውት መግቢያውን ዘግተው ቆመዋል አቦማም ወደ ኋላ መመለስ እንደማይሆን አምኗል ያለው አንድና አንድ አማራጭ ሊገሉት ከተዘጋጁት ጋር መጋፈጥ ነበር አቦማ ያቀባበለውን ሽጉጥ እንደያዘ ከመኪናው በመውረድ ተዘናግቶ ወደ ቆሙትና ከፊት በቆመው ላይ ተኮሰ ቀጥሎም ምንም ሳይቅማማ ሽጉጡን በሌላው ላይ ሲደግን ሁለቱም እጃቸውን ወደ ላይ አነሱ መሳሪያቸውን ከገፈፈ በኋላ በቀጥታ በአቅራቢያ ወዳለ ፖሊስ ጣቢያ በመሄድ የግድያ ሙከራ ባደረጉበት ሰዎች ላይ ተኮሶ ህይወት ማጥፋቱን በመናገር መሳሪያዎችን በማስረከብ እስረኛ ሆነ ይህ ጊዜ ከአቦማም አልፎ በቤተሰቡ ላይ ከባድ እንግልት የደረሰበት ወቅት ነው ملاو بيت سب سايكر لأسر تدار رغا كابو ما باتگار قرب گواد دنیا ينبرو باوقتو يدر غابالو کلونيل تاکا تولو بگلو لیدر سببت بميشلو آندا شایسگا انمانگستون چمر بماسا من ابو ما يوسدو ارمجا راسن يمکلاکل اندیوم انزان سوچ منگست ياللاکا چونا بگل سبتلاچا تمسرتو يتفس سمتقات اندهونا تامنو بات بفرد بيت يكرب باتكس اندی قوارت تدار گو በቅጣት መልክ አቦማ ወደ ወለጋ አንገር ዲዲሳ ተቀይሮ እንዲሄ ተደረገ ይህ ወቅት አቦማ ከፍተኛ ስራ የሰራበትና ለዘመናት እንዲበታተን የተደረገው የኦሮሞ ህዝብ እንዲገናኝ መንገዱን የተረገበት ነበር
የኦሮሞ ህዝብ የባህል ተቋምን በመመስረት ቀደም ብሎ በመስራቅ በኩል በሙዚቃው ስለ ኦሮሞነት ማቀንቀን የጀመረውንና የነ አሊ ብራን የአፍረን ቀሎ ቡድን ወለጋ ድረስ በመጋበዝ ማንነትን እንዲያጠናክሩ ሲሰራ በሌላ በኩል ከድርጅቱ የተሰጠው ተልዕኮ የትጥቅ ትግሉ በመስራቅ ብቻ ሳይሆን በመላው ኦሮሚያ የሰራዊት ኃይል ለማቋቋም በደርግ ሽፋን እንደፈለገው የመንቀሳቀስ እድሉ የነበረው አቦማ በመሆኑ ቀን ከሌት መስራቱን ተያያዘው። በነመቱ አለቃ ይገዙ ዋቄ የሚመራውና በገነት ይደረሳ ካድሬነት ሙክታር ሙሳ አብዲ መሐመድ ለተባሉ የነጻነት ታጋዮች ድብቅ መታወቂያ በማዘጋጀትና መሳሪያ በማስታጠቅ አምቦ መግቢያ አዋሩ ላይ በአቶ አገርጋው ዲንቃ ወይም የደርጉ ጠቅላይ ሚኒስቴር የነበሩት የተስፋዬ ዲንቃ ወንድም ቤት ተሰባሰቡ። ይህ የአቦማ እንቅስቃሴ ያሰጋቸውና እርሱ ላይ ክትትል እያደረጉ የነበሩ አካላት አቦማ አምቦ ላይ መታየቱን ለደርግ ሪፖርት በተደረገ ማግስት አምቦ ላይ የሽምቅ ተዋጊ ኃይል ለመመስረት ገና በጅምር ላይ የነበረው ኃይል ሙሉ በሙሉ ተከቦ ባልታሰበ ሰዓት በቁጥጥር ስር ዋለ። ይህ እርምጃ መላው በከተማ የነበረው የኦሮሞ ነጻነት ኃይል አመራሮች ወደ ጫካ እንዲያመሩ ያስገደደ ሁኔታ ነበር። የባሌ ክፍለ ሀገር አስተዳዳሪ የነበረው ጃል መገርሳ በሪ የአየር ኃይሉ ኮከብ ፓይለት ይገዙ በንቲን ጨምሮ መላው የከተማው ኃይል ወዲያው የነጻነት ትግሉ ወደ ጀመረበት ሀረርጌ በማምራት የትጥቅ ትግሉን ተቀላቀሉ። አቦማ አባጢቂ በሰዎች ዘንድ የሚታወቀው አስደናቂ በሆነው ድፍረቱና ሰውን የማሳመን ችሎታውና ተጽዕኖ ፈጣሪነቱ ነው። በተደረገው የኦነግ መስራች ጉባኤ ላይ የድርጅቱ ዋና ጻፊ በመሆን እየሰራም ነበር። አቦማ ሚቲኩ 10 የድርጅቱ መስራችና መሪዎች ወደ ሶማሊያ ካመራው አቻ የሌላቸው የድርጅቱ እንቁ መሪዎችም አንዱ ነበር። እነዚህ የኦሮሞ እንቁ ልጆች ለ8 ቀናት ያህል በኦጋዴን በርሃ የእግር ጉዞ ካደረጉ በኋላ ሽንጋ በመትባል አከባቢ እንደደረሱ አንድ ያልጠበቁት ዱብዳ ክስተት ተከሰተ። በታጠቁና ለክርስትና ሃይማኖት ከፍተኛ ጥላቻ ካላቸው አክራሪ ሶማሌዎች እጅ ወደቁ። በአጋጣሚ 4 ያህሉ የክርስትና እምነት ተከታዮች በመሆናቸው አክራሪዎቹ የክርስትና እምነት ያላቸውን ለብቻ በማውጣት ጣቶቻቸውን በመሳሪያቸው ምላጭ ላይ እንዳዋሉ የተቀሩት አካላት ከክርስቲያን ወንድሞቻቸው ፊት ለመቆም መመካከር አላስፈለጋቸውም ነበር። ቀጥለውም እኛ ኦሮሞዎች ነን፣ ከቤታችን ያወጣን ሮሮ እንጂ ሃይማኖት አይደለም፣ ብትለቁን በአንድነት ልቀቁን አሊያም በአንድነት ግደሉን በማለት በአንድ የኦሮሞማ ጠንካራ መንፈስ በአንድነት ቆሙ። ከተደገነባቸው አፈሙዝ ዞር እንዲሉ ቢጠየቁም አቋማቸው እንደሆነ በመግለጽ የአንድነት ልጆች ለአንድ አላማ በአንድነት ከቤታቸው እንደወጡ በአንድ ጉድጓድ በፍቅር በአንድነት ለዘላለም አሸለቡ። እንግዲህ ውድ የፍንፍኔ መልቲ ሚዲያ አድማጭ ተመልካቾች እነዚህ ሰማዕታት የተሰውት ለክ የዛሬ 43 ዓመት ነበር። ክብር ለሰማዕታቱ ይሁን። አዳነ ተስፋይ ነበርኩ። ስለተከታተላችሁን ከልብና አመሰግናለን። የፍንፍኔ መልቲ ሚዲያን የዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ፍንፍኔ መልቲ ሚዲያ የታሪክና የመረጃ ምንጭ።